በሰሜን ጎጃም ዞን ይልማና ዴንሳ ወረዳ በተያዘው የክረምት ወቅት ከ13 ሚሊዮን በላይ ችግኞች ለተከላ መዘጋጀታቸውን የወረዳው ግብርና ጽፈት ቤት አስታወቀ ጥላቻን በመንቀል ፍቅርንና አንድነትን እንትከል በሚል መሪ መልእክት የሁለተኛው ምዕራፍ ሁለተኛ ዙር የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ተካሂደዋል የወረዳው ግብርና ጽፈት ቤት የተፈጥሮ ሀብት ልማት ጥበቃና አጠቃቅም ቡድን መሪ አቶ አስቻለው ጌትነት 136 ሚሊዮን ሀገር በቀልና የውጭ ዝርያ ያላቸው ችግኞችን ለመትከል የቅድመ ዝግጅት ሥራዎች ተጠናቀዋል ብለዋል በአንድ ጀምበር የችግኝ ተከላ መርሃ ግብር 198 ሚሊዮን ችግኞች የሚተከሉ መሆኑን ጠቁመዋል እየተባባሰ የመጣውን የአየር ንብረት መዛባት ለመከላከል ሁሉም የመንግሥትና መንግሥታዊ ያልሆኑ ተቋማት ችግኝ በመትከል የድርሻቸውን እንዲወጡም የወረዳው አስተዳዳሪ አቶ ዘውዱ ላቀው ጥሪ አቅርበዋል የወረዳው ወጣቶችና ስፖርት ጽፈት ቤት ኃላፊ አቶ ይበልጠል ታረቀኝ በችግርም ውስጥ ሆነው ችግኝ በማፍላትና በማልማት የተሳተፉ አካላትን አመስግነዋል የአካባቢው ማህበረሰብ ከክረምት በጎ ፈቃድ አገልግሎት ሰጪ ወጣቶች ጋር በጋራ በመሆን ችግኝ በመትከልና በመንከባከብ የድርሻውን መወጣት አለበትም ብለዋል መረጃውን ያደረሰን የይልማና ዴንሳ ወረዳ ኮሚኒኬሽን ጽፈት ቤት ነው